ከሰዎች በ1.5 ሜትር የማይርቁበት ሁኔታ ካለ ጭምብል ያድርጉ። ጭምብሉን ማድረግ ያለበት እንደምከተለው ነው። ጭምብል ከማድረግ በፊት እጆትን በሚገባ ይታጠቡ። ጭምብሉ ሳይዟዟር ከላይ መሆን ያለበት በትክክል መደረጉን ያረጋግጡ። ጭምብሉን ካደረጉ በኋላ እጆትን በሚገባ ይታጠቡ። ጭምብሉን ሲያወልቁ ከፊት ለፊት ያለውን በእጆ ላለመንካት ይጠንቀቁ። ጭምብሉን ካወለቁ በኋላ እጆትን በሚገባ ይታጠቡ። ከሰዎች 1.5 ሜትር መራቅና እጆትን መታጠብ።